Artis Asras Manın Sabah. ይህ የአዲስ 1879 የጥላሁን ገሰሰ ማስታወሻ ነው። የነፍሰሄር ጥላሁን ገሰሰን 60ኛ ዓመት ለማክበር ለየት ያለ ዝግጅት ተደርጎ ነበር። በጊዜው ኮሚቴ የተባሉት የሚሰሩትን ሳይሆን የማይሰሩትን በመዘርዘር ጥላሁንን አስደመሙት። ጥላሁንም በህይወት በነበረበት ወቅት እነዚያ ብዙ ነገር እንሰራለን ያሉትን ወሽካቶች እስከማለት ደርሶ ነበር። በዚያ ዝግጅት ላይ የተገኘው ገጣሚ ነብይ መኮንን የድሜ ቁበኖረ በማለት የሙዚቃውን ንጉስ አውድሶት ነበር። እነሆ ለማስታወሻ ነብይ መኮንን የድሜ ቁበኖረ ያለውን ግጥም ጋብዘናችሁ። የግጥሙ ርዕስ የድሜ እቁብ በኖረ ነው ማለት። በህሊናው ጸደይ በእምነቱ ቃዳ አገር እያኖረ እየተጎዳ በችግሩ አምጦ በችግሩ ወልዶ ራሱን ለገበረ በልቡ እየዳኸ በነፍሱ እየጣረ ጥበብን ለኳለ ጥበብን ለዳረ ለጥበብ ላደረ ደቂቃም ብትሆን የሴኮንድ ስንጥር በድሜ ዘመኑ ላይ አንድ አፍታ እንዲጨምር እውቀት እየዘራ ሀቅ እያዘመረ እንዲኖር ለአንድ አፍታ እውነት እየጻፈ ውበት እየጫረ ምን ነው ለኪነት ሰው ምን ነው ለጥበብ ሰው የድሜ ቁጥር ከንቱ ሩጫችንን ከምንሮጥበት ከንቱ ብሪታችንን ከምንሰብክበት በወሬ አደባባይ ገነን ጃኖ ለብሰን የጉራ ከበሮ ከምንደልቅበት ከከንቱ ድቤያችን ላይ የማያስብ አናት የደነዛ ኑሮ ለቋሳ ፍጥረቱን ከሚኮፍቱበት ምድረ በዳው አንጎል የነጠፈው መንጎል ከሚያንጎላጅበት በቀን በጊዜ ቂም በዘመናት ልክ በርስ በርስ ፍጭት ሾክ የተጠላልፈን ከምንወድቅበት ከከንቱ ድቤያችን ላይ አሳረኛው ብዕር ወዘን አልባ ስዕል ትንፋሽ አልባ መድረክ ድምፅ የመታው ዜማ ከሚፋልልበት ከከንቱ ድቤያችን ላይ ከጉም ዕድሜያችን ውስጥ እውነት ታጣንበት ዘመን እየቀማን ጊዜ እየሰረግን ቀን እየቆነጠርን መኖር ለሚገባው መሞት ለሌለበት ለምለም ብዕር ላለው እርጥብ ብሩሽ ላለው ለጋ ድምፅ ላለው ንቋ አእምሮ ላለው ለቅን ለልባም ሰው የዕድሜ ቁብ ጠጥተን ዕድሜ ለሰጠነ ምን ነው ለጥበብ ሰው ለበሳል ኪነት ሰው የዕድሜ ቁብ በኖረ ወይ የዕድሜ ቀይ መስቀል የክፉ ቀን ደራሽ አንድ ቀን የሚያውል አንድ የጥበብ መዓልት ለሟች የሚቀጥል ተባካኝ ጊዜያችን ደቂቃና ሰዓት እየቆነጠርን ለልባም ጸሐፊ የምንለግስበት ዋይ ድሜ ቁቢኖ ለምለም ብዕር ይዞ ለምለም ድምፅ ይዞ ህይወት ለሚቸገር እውነት እየጻፈ ውበት እየጫረ እውቀት እየዘራ ቅኔን እንዲያዘምር ለአንዲት ሰኮንድ ጽፎ ለአንድ አፍታ እንኳ እንዲኖር ለጥበብ አብሮ አደግ ለልብ ወዳጃችን ጊዜ እንድናዋጣ የድሜ ቁብ በኖረን የድሜ ቁብ በጠጣን ስን ዕድሜ ባዋጣን የዕድሜ ቁብ በኖረ። ነብይ መኮንንን ለግጥሙ እናመሰግናለን። ጥላሁን ገሰሰ በሕይወት በነበረበት ወቅት የኔ ማስታወሻ ትንፋሼ ተቀርጾ ይቀመጥ እንዳለው ማስታወሻው ትንፋሹ ብቻ ነው። ሞቅ ያላቸው እየተነሱ አደባባይ ሰይመንለታል ቢሉም ገቢር ሆኖ የታየ ግን የለም። እኛም አለን ጋሼ ማስታወሻ ድምፅህ ብቻ ነው። በስምህ የሚነግዱ ግን በየወቅቱ ደስ ባላቸው ቁጥር ይህን ልናደርግ ነው ይህን ልንሰራ ነው እያሉ የሚያወሩት ወሬ ብቻ መሆኑን ተረድተናል። ሥራህ ግን ሕያው ነውና ይኸው ከትውልድ ወደ ትውልድ እየተሸጋገረ ይገኛል። በድጋሚ ነፍስ ይማር ብለናል። ውድ የአዲስ 1879 ቤተሰቦች በወዳጅነት እንቀጥል፣ በአብሮነት እንዝለቅ፣ ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንኡ ሁሉን ፈትሹ
መልካሙን የሚያዙ አዲስ 1877